ለናቲ ኢትዮጵያ ታጥቄ ጠንክሬ የምሰዋላት ነኝ እኔስ ለገሬ ጠላቶቿን እቃወማለው አጥብቄ በብርቱ ስለ ሀገር ፍቅር ገባኝ በእውነቱ። አይ አያት ቅድመ አያቴ የተወለዱብሽ እምዬ እናት ሀገር ለኔ ማገሬ ነሽ ኑሪ በነጻነት ኮርተሽ። አይ ክፉሽን ለማየት በፍጹም አልወድም ልሙት ልሰዋልሽ ህይወት ካንቺ አይበልጥም ገባኝ ህይወት ካንቺ አይበልጥም። አይ ቀርጿል ታሪክሽን ሲመሰክር ድንጋይ ማንነቴን ክጄ ላንቻን ሽብታይ ከድሜ ከይወቴ ሰስቼ ብነሳች ይራቀኝ ሰውነት ልርገፍ እንደ ጤዛሽ ታሪክ ያድርግኝ ትወቀ። ያው ይታወቃል ይህ ዘፈን ክቡር ዶክተር አርቲስት ጥላሁን ገሰሰ በምን አይነት ስሜት እንዳለው ደግሞ በእናንተ ሲገለጥ እንደዚህ ደግሞ በሀገር መከላከያ ሰራዊት በዚህ መልኩ ሲባል ደግሞ እኔ እንባዬ መቆጣጠር አልቻልኩኝም ነበረ። በጣም ልዩ ስሜት የሚፈጥር ነው። ለሀገር ምን ያህል ስሜት እዚህ ነው ያለው። ኢትዮጵያ እዚህ ነው ያለችው ማለት ይቻላል። ትክክለኛዋ ንጹሃ ያልተነካካችሁ ኢትዮጵያ እዚህ ነው ያለችው ማለት ይቻላልና ያን ነገር ማየት ይችላል። አንዴ ለራሳችሁ እስቲ አንዴ ሞክሩ።